no group, including Ginbot 7, should attempt to overthrow or speak of overthrowing a democratically elected government. And we look forward to continuing our work with the Ethiopian government to address these concerns in very serious and appropriate ways. ከኢትዮጵያ ተጨባጭ ሁኔታ አንጻር ግንቦት ሰባትን ጨምሮ በሀገሪቱ ሕግ በሽብርተኝነት የተፈረጁ ቡድኖችን በተመለከተ ተወያይተናል። አሜሪካ ግንቦት ሰባትን ጨምሮ ማንኛውም ቡድን በዲሞክራሲያዊ መንገድ የተመረጠ መንግስት በኃይል ለመጣል ሙከራ አሊያም የቃላት ቅስቀሳ ማድረግ እንደሌለበት አምናለች። እነዚህን ጉዳዮች በተመለከተ ከኢትዮጵያ መንግስት ጋር በከፍተኛ ትኩረትና በተገቢ መንገድ መስራታችንን እንቀጥላለን። በአሁኑ ወቅት ዓለማችን በርካታ ችግሮችን እየተጋፈጠች ነው። ኢትዮጵያ ደግሞ በጣም ጠንካራና በማደግ ላይ ያለች ሀገር ናት። እኛም የሀገሪቱ መረጋጋት፣ ሰላም፣ ደህንነትና እድገት እንዲቀጥል እንፈልጋለን። እናም ስጋቶችን በማስወገድ በትኩረት የምንፈልገውን ለማሳካት እጅግ ጠንካራ የሆነው ግንኙነታችን እንዲቀጥል እንፈልጋለን። መጪውን ጠቅላላ ምርጫ በተመለከተ ምክትል ሚኒስትሯ አስተያየታቸውን ሰጥተዋል። Ethiopia is a democracy that is moving forward in an election that we expect to be free, fair, credible. ኢትዮጵያ በዲሞክራሲያዊ ምርጫ ወደፊት እየሄደች ነው። ነፃ፣ ፍትሃዊና ተአማኒ እንዲሁም ግልጽና አሳታፊ ምርጫ እንደሚካሄድ እንጠብቃለን። ኢትዮጵያ በዲሞክራሲ በየጊዜው እያደገች መሄዷን በሚያመላክት መልኩ የሀገሪቱ ምርጫ እየተሻሻለ እየሄደ ነው። Strengthening its democracy every time there is an election it gets better and better. ኢትዮጵያ የሶማሊያ መንግስት እንዲጠናከርና የደቡብ ሱዳን የእርስ በርስ ግጭት እልባት እንዲያገኝ የምታደርገውን ጥረት ያደነቁት ምክትል ሚኒስትሯ ሸርማን አሜሪካንም የቀጠናውን ደህንነት ለማረጋጋት ድጋፏን አጠናክራ ትቀጥላለች ብለዋል። አሜሪካን ለኢትዮጵያ ዘርፈ ብዙ ድጋፎችን በማድረግ ላይ መሆኗን የተናገሩት ዶክተር ቴዎድሮስም ሁለቱ ሀገራት በተለያዩ ጉዳዮች ላይ በትብብር መስራታቸውን አጠናክረው ለመቀጠል መስማማታቸውን ገልጸዋል። ለኢትዮጵያ የሚሰጡት ድጋፍ ብቻ ሳይሆን ለዚህ አካባቢ እንደዚሁ ኢትዮጵያ ታደርገውን አስተዋጽኦ የሚያጠናክር ነገር የበለጠ ድጋፍ እንደሚሰጡ ነው የተናገሩት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያዘጋጀው አምስተኛው ዙር